ውድ የኢትዮጵያ ህዝብ ሰላም ይብዛላችሁ። በዚህ እናቶች ለህቶች በሚል ፕሮግራም በየሳምንቱ እያዘጋጀው የማቀርብላችሁ እኔ እህታችሁ የሽመቤት ተሰማ ነኝ። አሁን በመካከላችን እህታችን አለች። እንኳን እህታችን ጥሪያችንን አክብረሽ ስለመጣሽ ጌታ ይባርክሽ። በመጀመሪያ ስምሽን ታስተዋውቂንና ለተመልካቾቻችን ካስተዋወቅሽልን በኋላ ወደ ቀጣዩ ፕሮግራም በህቶች ውስጥ ያለ የታመቀ ኃይል እንዴት እንደሚወጣ እንወያይበታለን። ማዓዛ በቀለ ባላለሁ ከገነት ቤተክርስቲያን ነው ማገለግለው። ዲቦራ አብሪ የሴቶች አገልግሎት በተባለው ሙሉ ጊዜን ደግሞ ከህቶች ጋር ሆነን እናገለግላለን። ጌታ ይባርክሽ። ልባም ሴት እንደሆን ሻውቃለሁ። ልባም ሴት ውስጥ ደግሞ የላቀ የታመቀ ኃይል አለ። ካንቺ ብንሰማው ጥሩ ነው። ወደ ትዳር እንዴት መጣሽ? አንደኛ። ሁለተኛ ደግሞ ትዳር በመልክት ይመሰረታል ወይ? ወይም ደግሞ እቺ ትላንተ ትገባለች፣ ይሄ ወንድም ላንተ ይገባል በሚል ትዳር መመስረት ይቻላል ወይ? እዚህ ላይ ምን ትይናለሽ? እንግዲህ እኔ ወደ ትዳር የመጣሁት እድሜም ሄድ ካለ ወዲያ ነው። ምክንያቱም ከልጅነቴ ጀምሮ በእግዚአብሔር ቤት ውስጥ አገለግል ስለነበረ ትዳር በቀላሉ መገባበት አልነበረ። ስለዚህ አንድ ጸሎት ነበረኝ። እኔ በአብዛኛው በአገልግሎት ነው ያለፍኩት እና ቤተሰቤም ደግሞ በጌታ ጥሩዎች የሚመቹኝ ስለነበሩ በነጻነት አገለግል ስለነበረ ለትዳር ይህን ያህል ምቹ ሴት ነኝ ብዬ ራሴን አልገምትም ነበር። ስለዚህ የምጸልየው ጸሎት ምንድን ነው? እግዚአብሔር ሆይ ፈቃድህን አድርግ፣ እኔን እንዳለሁ ተቀብሎ በትዳር ጓደኛዬ የሚሆን ሰው ካለ አንተ ሁሉን ስለምትችል ትችላል፣ አለበለዚያ አይ አያዋጣሽም፣ ግድ የለሽም፣ ዝም ብለሽ ቀጥ የምትል ከሆነ ልዩ ጸጋ ካንተ ፈልጋለሁ ብዬ እጸልይ ስለነበረ እግዚአብሔር በራሱ ጊዜ ግን ያ እንዲሆን ወደ ትዳር እንድገባ ፈቃዱ እንደሆነ በምረዳበት ሁኔታ ወደ ጋብቻ ህይወት እንድገባ አደረገ እና በጣም እርግጠኛ ሆኜ ነው የገባሁት። በትክክል እግዚአብሔር አመራርና ጣልቃ ገብነት ያለበት ነገር እንደነበረ በሙሉ ነጻነትና በመንፈስ ነጻነት ሆኜ እናገራለሁ እና ከዛ በኋላ ትክክል እግዚአብሔር የሰጠኝ ሰው መሆኑን ማውቀው አገልግሎቴን የሚደግፍ አይዞሽ የሚል መሆኑን አይቻለሁ። እግዚአብሔርን አመሰግናለሁ። እግዚአብሔር ይመስገን። እና ትዳር እንዴት ነው የሚመሰረተው ብለሽ ትያለሽ? ትዳር እና ሌሎችም እንኳን ትልልቅ ውሳኔዎች የሚመሰረቱት እንኳን ትዳርን ያህል ነገር ማለት ነው ለእግዚአብሔር ሰው። የእግዚአብሔር ሰው የእግዚአብሔር መንፈስ አለው፣ የእግዚአብሔር ሰው ደግሞ የእግዚአብሔር ቃል አለው። ስለዚህ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል እግዚአብሔር ቃል። ስለዚህ የእግዚአብሔር ሰው ጉዳዩ ሀሳቡ እግዚአብሔር በትክክል በፈቃዱ መንገድ እንዲመራው ከሆነ በመጀመሪያ ደረጃ ለልቡ የሚናገረው እግዚአብሔር ነው። ደግሞ ጤናማ እንኳን ክራይቴሪያ እንዲያስብ እንኳን የሚያደርገው እግዚአብሔር ነው። ስለዚህ በዛ ጤናማ መንገድ በክርስቶስ ውስጥ ያቺ ሴት የምትመላለስ ከሆነ የእግዚአብሔር ሀሳብ የምትጠማ ከሆነ ታገኘዋለች፣ እግዚአብሔር ይመራታል። እንደ አንዳንድ ጊዜ ሳት ብሎን እንኳን መስሎን እንኳን ብንሄድ ይመልሳል፣ መንገድ ላይ ቆሞ ይመልሳል። ስለዚህ ዋናው በስጋ እየተጣደፈን የምንሄድ እስካልሆነ ድረስ እግዚአብሔርን እስከጠበቅን ድረስ እግዚአብሔር በውስጣችን የሚኖረው ምሪት አለው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ይመራል። የሰው የሆነው በሰውም ሊመጣ ይችላል፣ ግን በሰው ሲመጣ እባክሽ ከሌ እኮ ለአንቺ ጥሩ የትዳር ጓደኛ መሆን ይችላል ብለን እናስባለን፣ እንዴት ታይዋለሽ ካሉ ብዙ ጊዜ የሚሆን ነገር ነው። ግን ምን ይሆናል? ያቺ ሰው እና ሰውየው፣ ያ የሚመጣው ሰው፣ እሷ ደግሞ በተራዋ ነገሩን ትፈትሻለች፣ ታያለች። እና የሚገርም አንድ ምሳሌ አለ። ምን አለች አሉ ያቺ ሴት እንደዚህ በሰዎች በኩል ከውጭ መጥቶ ልታገባ እና ሆስቴል ውስጥ የምትኖርና ትዳር እንደሚያስፈልጋት ያሰቡላት ሰዎች ናቸው ያን ሰው ያመጡት። ግን አየች፣ ሲታይ በስጋ የተሻለ እድል ይመስላል። ጸለየች፣ ግን ምን አለች? እግዚአብሔር ኖ ሲላት በልቦ የኔ ሆስቴል የኔ ባሌ ክርስቶስ ስላለ ይሄ የእግዚአብሔር ፍቃድ አይደለም ብላ ቆመች። እንደዚህ እግዚአብሔር ይመራል። መጨከን ግን ያስፈልጋል ከእግዚአብሔር ሀሳብ ጋር እና
ግን እንደው ዘው ብሎ ገብቶ የሰው ፈቃድ ውስጥ አይ የእግዚአብሔር ፈቃድ ነው አንቺ ይሄን ሰው ነው ማግባት ያለብሽ ለኔ ተነግሮኛል የሚል ጣልቃ ገብነት ካለሱ የእግዚአብሔር መንገድ አይደለም። እግዚአብሔር በመጀመሪያ ልብን ሐሳብን በሰላም እንደ ቃሉ ፈትሾ ያ ሰው እንዲሄድ የሚመራው የመጀመሪያው ጉዳይ ያ የሚያገባው ሰውና እግዚአብሔር ናቸው። አሜን። እግዚአብሔር ጌታ ይባርክሽ። ሁለተኛው ጥያቄ ምን መሰለሽ? በትዳር ዙሪያ ብዙ ጣውረዳል፣ ብዙ ቻሌንጅ አለ፣ የኑሮ ጉዳይ አለ። ደግሞ አንቺ አገልጋይ ነሽ፣ እኔ ድሮ ነው የማውቅሽ፣ ከአባትሽ ከእናትሽ ጋር ብዙ አሳልፈናል እና በአገልግሎት ነው ቤተሰቡ ጠቅላላ የኖረው እና ጌታ ይባርካችሁ። ማርገዙ አለ፣ መውለዱ አለ እና በዛ ውስጥ ደግሞ የኑሮ ቻሌንጅ አለ። ባለቤትሽ ደግሞ አገልጋይ ሳይሆን አንቺ አገልጋይ ሆነሽ እንዴት ተወጣሹ? እንግዲህ ህይወት በራሱ ትምህርት ቤት ነው። በራሱ እንኳን ትዳር ተገብቶ በራሱ ህይወት ትምህርት ቤት ነው። እንዳልሽው ቤተሰቦቼ በጌታ ነበሩ። እስከ አያቴ ድረስ ጌታን ተቀብለዋል። መጀመሪያ እኔ ነኝ ወደ ጌታ የመጣሁት። ከዛ በሙሉ ጥማት የነበራቸው ነበሩ መሰለኝ፣ ብቻ ገልበጥ ብለው ወደ ጌታ ተሰበሰቡልኝ። ደስ አለኝ፣ አንድ አድራሻ አገኘን እና ያ ቤተሰብ በጌታ ስለሆነ ይመቻል፣ እግዚአብሔርንም ስለሚወዱ በቃ የኔን አገልግሎት በፍጹም ነጻነት ነው የምወጣው። ቅድም እንዳልሽው ክፍለ ሀገር እሄዳለሁ፣ እንደዚህ እሄዳለሁ፣ በዛ እወጣለሁ። በነጻነት ነው ያለ ምንም እቀባ ማለት ነው። እና የሚያግዙኝ ናቸው፣ ደስ የሚላቸው ናቸው፣ ከጎን የሚቆሙ ናቸው። ይሄ ነው ኃላፊነቴ ቤት ውስጥ ብዬ ይሄ ቀረኝም ብለው አይደለም ማለት ነው። ቤተሰቡ ሰፊ ነው። ምንም የሚቀረኝ ኃላፊነት ድርሻ እስከማይኖር ድረስ ሰፊ ቤተሰብ ነው፣ 13 ያላነሰ ቤተሰብ። በደስታ ነው የሚያግዙኝ የነበረው። ስለዚህ እኔም በደስታ እወጣለሁ እገባለሁ። ትዳር መጣ። ትዳር ቀላል አይደለም። ቀላል አይደለም ማለት ምንድን ነው? ለእኔ አይነት ሰው፣ በተለይ ለእኔ አይነት ሰው፣ ምክንያቱም በጣም ወሰን የሌለው አካሄድ የነበራት ሴት ትዳር ውስጥ ስትገባ ብዙ ኃላፊነትን ነው ይዛ የምትገባው። ነገር ግን ከማግባቴ በፊት የሚገርም ነው፣ አንድ ጓደኛዬ ምን አለችው ለባለቤቴ፣ እንግዲህ ከመዓዛ እንደው እንጀራ ወጥ ምን እጠብቃለሁ ብለህ እንትን እንዳትል፣ እሷ እንደሆነ ወንጌሏን ነው ስትለው፣ እሱ ምን አለ፣ ግድ የለም ወንጌል ቁርስና ምሳችን ይሆናል አለ ማለት ነው። ምሳሌ ነው ይሄ፣ ጨዋታ ያህል ነው። ነገር ግን ከማግባቴ ከሁለት ወር በፊት አንዲት የእግዚአብሔር ሴት እንደዚህ አለችኝ። በፊት ወላጆች ጋር አባባ ጋር እማማ ጋር ሆነሽ እባካችሁ ሊሄድ ነው ፈቃድ አትይም አለች፣ እንደዚህ አትይም አለች። አሁን ግን በፊት ወንጌላዊ ብቻ ነበርሽ፣ አሁን ግን ባለትዳርና ወንጌላዊ ነሽ። ስለዚህ ሁለቱን አብሮ የማስኬድ ነገር ነቃ በይ፣ ሁለቱንም ነኝ በይና ራስሽን አሳምኜ አለች ማለት ነው። ይሄ በጣም ጠቀመኝ። ቃቁ ትባላለች፣ ብዙዎች ሰዎች ያውቋታል፣ ጥሩ መካሪ ናት። ከሁለት ወር በፊት ቁጭ አርጋ ነው ይሄን የመከረችኝ፣ እሱንም ታውቀው ስለነበረ እና ትዳር ውስጥ ስገባ ከእንቅልፉ እንደነቃ ሰው ነው። ሀ ለካ እዚህ ቤት ውስጥ ኃላፊዋ እኔ ነኝ ብዬ ራሴን ማንቃት ነበረብኝ። ምክንያቱም ይሄ እንምልበት ምክንያት ምንድን ነው? አንደኛ እድሜ ሰላሳዎቹ ልጨርስ በጣም ጥቂት ሲቀረኝ፣ ወደ 37ኛው ዓመቴ ላይ ነው ትዳር ውስጥ የገባሁት። ስለዚህ ልምዶቼ በነጻነት ዝም ብሎ ያለ ትዳር ኃላፊነት የኖርኩበት ሰፊ ነው። ስለዚህ ያን ልምድ ይዤ ባለቤቴንም እንዳላስቸግር ቤቱንም እንዳላስቸግር እግዚአብሔር እንዲያነቃኝ መጸለይ ነበረብኝ፣ ኃላፊነት ለመውሰድ ማለት ነው። ስለዚህ በአንድ በኩል እግዚአብሔር ፈቃድ ውስጥ የገባሁበት ስለነበረ አይዞሽ የሚል ልብ ያለው ሰው ነበረ እንጂ ስለ እንጀራና ወጡ መሳካትና አለመሳካት ብቻ ሳይሆን እሱ የሚያስበው አገልግሎቴም ጭምር ድጋፍ እንዲያገኝ ትልቅ ጥማት ነበረው። እንደውም ከማግባቴ በፊት ጀምሮ አገልግሎትሽን ማገዝ እፈልጋለሁ የሚል ቃል ከውስጡ ይወጣ ነበር። ይሄ ሁሉ የእግዚአብሔር ድንቅ ስራ ነው በእውነት። እኔ እንዳገባም ፈለገ፣ ከትዳር ልምድ እንድወስድ ፈለገ። ምክንያቱም የሴቶች አገልግሎት ከዛ በፊት አልነበረኝም። እግዚአብሔር ያንንም ለዝግጅት ያደረገው መንገድ ነበረ ማለት ነው። እና እንግዲህ ወደ ትዳር ስገባ ትዳር ከበደሽ ወይ? አዎ ቀላል አይደለም ልምዱ። ግን ያንን የተቀበለ አገልግሎቴን የተቀበለ ሰው ስለነበረ እኔም ባላንሱን ጠብቄ ለመሄድ ራሴን እግዚአብሔር እንዲረዳኝ ያደርግ ስለነበረ ባላንስ ጠብቅ ነበር። ምክንያቱም ትዳሩንም እስከገባሁበት ድረስ ኃላፊነት አለ። ኃላፊነቱንም ወጣበትን መንገድ መመካከር አለብኝ፣ መተጋገዝ አለብኝ። ደግሞ አገልግሎት ብቻ ነው አለንም፣ አስቀድሜ ለምሳሌ ክፍለ ሀገር ካለኝ ቀደም ብዬ አጀንዳ ከእሱ ጋር እንይዛለን።
እንነጋገራለን በአክብሮት ማለት ነው ባለቤቴ እሱም በጊዜ አንደኛ ይጸልይልኛል ሁለተኛ ሁኔታዎችን ከወዲሁ ያስብበታል እና እንደዚህ አይነት መከባበር ውስጥ እንዲሄድና እንድማር እግዚአብሔር የረዳኝ መንገድ ነው ይሄድኩት ማለት ይችላልሁኝ ቀላል አይደለም አዲስ ልምድ ነው እነቱን ለማናገር አዲስ ልምድ ነው ግን እግዚአብሔር ደግሞ ኬር የሚያደርገኝ አይነት ሁኔታ ውስጥ ሆኖ ነው ልምዱን እንደ ብዙ ባለት ዳር ጎበስ ሴቶች አይደለሁም ግን እንትኑን ፈልጋለሁ እርዳታውን የእግዚአብሔርንም የዙሪያዬንም አዲሱንም ልምድ ኦፕን ሆኜ ለመከተል ይገርማል እንደውም አንድ ምሳሌ መናገር ይችላል በር እንኳን ሲንኳኳ እዛ ቤተሰብ ጋር ሆኜ ሌላ ሰው ነው የሚከፍተው አይደለም ሮጦ እዚህ ግን ሆኜ ሲንኳኳ ማን ነው የማለት እንኳን የመንቃት ኃይል እኔ ውስጥ መኖር አለበት ማለት ኃላፊነቱ ከዚህ እንኳን ከተነንሽ ነገር ጀምሮ ነው ሌላው ምናልባት አላውቅም አንቺ ምትመጭበት እንደሆነ የልጅ እዛ ውስጥ ላቋርጥሽና ማለት ልጆች አሉ ልጆችሽ በጌታ ናቸው ያገቡ ልጆች የሉሽም አሁን ዩኒቨርሲቲ የሚጨርሱ ናቸው ልጆችሽ ያሉት አንቺ ወንጌላዊ ነሽ ልጆች ማሳደግ ከእርግዝናው ጋር አገልግሎት ከዛ ደግሞ በኑሮሽ ውስጥ የኑሮ እጥረት አልነበረም ወይ ውጥረት አልነበረም ወይ የገንዘብ እጥረት አልነበረም ወይ በኢኮኖሚ ማለት ነው ያንንስ እንዴት አለፍሽው ልጆችሽ ስቲል እስካሁን በጌታ ናቸው ጌታን ይወዳሉ ጌታን ያመልካሉ እግዚአብሔርን የሚፈራ ነው እኔ ብዙ ጊዜ ስጸልይ ለልጆቼ ምንድነው ምለው እግዚአብሔር ወይ ሲፈሩ ላገኛቸው እላለሁ ትልቅ በቃ ሲፈሩ ላገኛቸው ሲያመልኩ ላገኛቸው ትልቁ ጸሎት ይሄ ነው ሁሉም ሰባቱም ሁሉ ነገር ውጤታማ ናቸው ያገቡም አያት እስከ 15 ልጅ ልጅ አለ እና ጸሎቴ ያ ነበረ እና አንቺ ስለ ልጆችሽ ምን አይነት ጸሎት ምን አይነት ቃል እንደገና በኑሮ በቢዝነስ ማለት ነው በገንዘብ ከባድ ነው ገንዘብ መንፈስ ነው አይደል ገንዘብ ጌታ ብሎታል አይደል ሲጠፋም እንደዛ ነው ከባድ ነው ሲኖርም ከባድ ሁለቱም ከባድ ነውና እዛ ላይ ያለፍሽበትን ነው ጣም አትኩረን ያለፍሽበት ቻሌንጅ ካለ እንዴት እንደተወጣሽ ትውልዱ እንዲሰማ እንግዲህ የኔ ትንሽ ያው ቀደም ካልኩት ጋር ይያያዛል ለየት የሚያደርገው ለልጅም ዝግጁ መሆን ያስፈልገኝ ነበር ለልጅም ዝግጁ መሆን ያስፈልገኝ ነበር እና እግዚአብሔር በዛ እድሜ ልጅን የሰጠኝ ልምዱንም እንድቀስም የሌሎች ህቶች በምን ጫማ ውስጥ እንዳሉም እንዳይወዱ ይመስለኛል ምክንያቱም እንዳልኩት እድሜ 37 ሳገባ ልጅ መውለድ የወለድኩት 39 ላይ ነው ይሄ ማለት ትንሽ ተነው ግን በጣም የእግዚአብሔር ትክክለኛ በፈቃዱ ያለፈ ነገር አይቅርብሽ አይነት ብሎ እንደሰጠኝ ነው የማስበው እና የሚገርመው ነገር ከዛ አገልግሎት ውስጥ በብዛት ስላሳለፍኩ ዝም ብዬ ነፃ ሆኜ ስላሳለፍኩ አስታውሳለሁ የቤተክርስቲያኔ አብረውኝ የሚያገለግሉ ጓደኞቼ እነ ፓስተር አሸብር እነ ጸዱ ሌሎችም እንደዛ ተሰብስበው ይጠይቁኝ መጡ ልጅ ወልጄ እና ጓዳ ውስጥ አራስ ሆኜ እኔ ሳሎን እነሱን አናጋግራለሁ እና ያቺ ህፃን ልጅ ታለቅሳለች እዛ መኝታ ክፍል ታለቅሳለች እህቶች እናቴም አለች አሉ ግን ድምጿ ይጮህ ነበር ስለዚህ እነሱ አሉ አልኩ እንደሌላው ጊዜ ቤተሰብ ጋር ቁጭ ብዬ ሻይ ሲቀርብ እነሱ ሲያቀርቡ ቁጭ ብዬ ከአገልግሎቴን አገለግል እንደነበረው እንደዛ አይነት ሙድ ውስጥ ራሴን ሳላውቀው እዛው ውስጥ ቆምኩና ልጅቷ ስትጮህ አሉ ላለው በልቤ በኋላ ትስ ሲለኝ ልጅቷ የምትፈልገው ጡት ነው ጡቱ ደግሞ ያለው እኔ ጋ ነው እኔ በጣም በዛን ጊዜ ከእንቅልፉ እንደነቃ ሰው ነው የነቃው ለካ ጡቱ ያለው እኔ ጋ ነው ስለዚህ ዛለኝ ለካ የምታለቅሰው ጡቱን ፈልጋ ነው ጡቱ ደግሞ እኔ ጋ ነው ብዬ ይቅርታ ብያቸው ሲሄድ በጣም ሳቅን ሁላችንም እኔም ሳቅኩኝ እና ልክ ወደ መኝታ ቤት ኮሪደር ላይ እየሄድኩ እያለ የእግዚአብሔር ድምፅ የሆነ በመንፈስ ቅዱስ በውስጤ የመጀመሪያዋ ባላደራ ለዚች ልጅ አንቺ ነሽ የሚል መልእክት እሷ ጋር ከመድረሴ በፊት በውስጤ ያለፈ ያዘኝ እንደዚህ አድርጎ ያዘኝ ምክንያቱም ባላንስ አልጠበቅኩም ነበር በትዳር ውስጥ ግን ባላንስ መጠበቅ አስፈላጊ እንደነበረ እግዚአብሔር ለልቤ ተናገረ ማለት ከዛ በኋላ ያቺ ባላደራ አንቺ ነሽ ከሚለው የተነሳ ያቺ ልጅ
መርዳት ጀመርኩኝ። ለካ ባላደራ ነኝ። ለካ እንደማንኛውም ቃ ተወት አርጌ እንዴ እምለው አይደለም ለካ ባላንስ መጠበቅ አለብኝ፣ ሚዛን መጠበቅ አለብኝ። የእግዚአብሔር ሐሳብ ገብቶ ቁጭ አለ። ከዛ ለልጅቷ የሚገባውን ትክክለኛ ነገር ማድረግ እንዳለብኝ፣ ሌሎች ሊረዱኝ የሚችሉ ነገር አለ እሱን ይረዱኛል፣ ከኔ ደግሞ የሚጠበቀውን ትክክለኛ ነገር ማድረግ እንዳለብኝ መማር ጀመርኩ ማለት ነው። እና እንግዲህ በትዳር ውስጥ ብዙ ቻሌንጅ ሊኖር ይችላል። በእርግጥ በጊዜው እግዚአብሔር ባለቤቴ ይሰራ ነበረ፣ ይሰራል ማለት ደህና ፒኤችዲም ስላለው ኮንሰልታንሲ የሚሰራ ነበር በጊዜው። ስለዚህ ለእኔ የሚያስፈልገኝ ነገሮች በጊዜው አሉኝ። ከዛም በኋላ እንደውም ከትዳር በኋላ በቂ ነገሮች ስላሉኝ ከድሮም ጀምሮ ተከፋይ አገልጋይ ባልሆን የሚል ስሜቴን እግዚአብሔር በዛ እንደውም እንትን አደረገው። ከዛ በኋላ በዛ መልክ ነው የቀጠልኩት ማለት ነው። እግዚአብሔር ረድቶኛል በዛ በዛ። ምክንያቱም እንደ አቅማችን ነዋ። ምክንያቱም እኔ ብዙ አቅም ያለኝ ሴት ጎበዝ፣ ምናልባት አገልግሎት ውስጥ እግዚአብሔር ከጸጋው የተነሳ ሊያስገባን ይችላል፣ ግን በሌላ ነገር ተፍ ተፍ እያለ ጎበዝ ላልሆን ይችላል። እግዚአብሔር ያንን ነው የሞላው፣ ያንን ሞልቶታል። እግዚአብሔር ይመስገን። ማስተማሪያው መንገድ ብዙ ስለሆነ ማለት ነው። እግዚአብሔር ይመስገን። በእህቶች ውስጥ የታመቀ ኃይል አለ፣ ውስጣቸው የታመቀ ኃይል አለ። በህይወታቸው ውስጥ በኑሮ ውጣ ውረድ፣ በአገልግሎት፣ በግል፣ በትዳር፣ በፋይናንስ፣ በተለይ በኑሯቸው ውስጣቸው ኃይል አለ። እኔ አሁን አያቶች ላይ እናቶች ላይ ያልተገለጠ ወደ አደባባይ ያልወጣ ታላቅ ኃይል አለ። በቀጣይ የሚመጡት ሰዎች ጋር ብዙ እናወራለን ብዬ አስባለሁ። የታመቀ ኃይል አለ። እንዴት ነው የሚገለጠው? እንዴት ነው የሚወጣው? መጽሐፍ ቅዱሳችን ውስጥ ከሺ በላይ አሉ አይደል? ታላላቅ ሴቶች አሉ፣ ጀግና የሆኑ ሰዎች፣ ሞትን ከቤታቸው የሚከለክሉ አይደል? የማይጠቅመውን ከምድሪቷ ላይ የሚያስወግዱ ኃያላን ሴቶች አሉ መጽሐፍ ቅዱሳችን ውስጥ፣ እንዲሁም ደግሞ በምድራችን አሉ። የታመቀ ኃይል፣ የላቀ ህይወት፣ ብቃት ያለው ነገር ውስጣቸው አለ። እንዴት ነው የሚገለጠው? እንዴት ሊገለጥላቸው? እንዴት ይገለጣል? አንቺ ውስጥ ያለው ነገር በወንጌል አገልግሎት ውጤታማ እንደሆንሽ፣ ብዙዎች እንዳስተማርሽ፣ ብዙዎች እንደደረስሽ ብዙ ሰው ያውቃል። አሁን እያያለ ተመልካችም ያውቃል፣ እኔም አውቃለሁ። እና እነዚህ እህቶች ውስጥ እስቲ እንዴት ነው ሊገለጥ የሚችለው? ልክ ነው። እግዚአብሔር በሚገርም ሁኔታ በመልኩ ፈጠረን። ክብር ለእግዚአብሔር ይሁን። አሜን። በመልኩ ፈጠረን። ስለዚህ የእግዚአብሔር መልክ ልክ እንደዚሁ በወንድ ውስጥ እንዳለ ሁሉ የእግዚአብሔር አስደናቂው መልክ ደግሞ በሴት ውስጥ አለ። ከተቀመጡት መልኮቹ አንዱ ፍቅር ነው። ፍቅር መጽሐፍ ቅዱስ ራሱ እናት ልጇን እንደምታጽናና እንዲሁ አጽናናኋችሁ ሲል ሴት ውስጥ ፍቅር ማስቀመጡን ያውቃል። መልኩ ነው፣ መልኩ ነው። ሌላም ብዙ መልኮች አሉት ጌታ በሴት ውስጥ ያስቀመጠው። ሁለ ገብ ነች፣ ምቹ ረዳት ነች። ይሄ የእግዚአብሔር መልክ ነው፣ የእግዚአብሔር መልክ ነው። እግዚአብሔር ሁሉ ቦታ የሚደርስ ነው። ጥቃቅን ነገሩን ትልልቅ ነገሩን ሁሉ የሚያይ ነው እግዚአብሔር። ልክ እንደዚሁ በሴት ውስጥ አስቀምጧል። በምቹ ረዳትነት ሲገልጣት እንድታይ አድርጎ ነው፣ አይኗን እንዲበራላት አድርጎ ነው። ትንሽ ነው የሚባለውን ጥቃቅን ሁሉ እንድታይ አድርጎ ነው። እነዛ ሁሉ አስፈላጊዎች ናቸው። ትልልቅ ነገሮችንም እንድታይ አድርጎ ነው በአእምሯችን ውስጥ የሰራው ማለት ነው። የሚገርም መልክ ነው፣ የእግዚአብሔር መልክ ነው በሴት ውስጥ ያለው። ስትናገር ዝርዝሯን ትናገራለች፣ ትመክርበታለች፣ ትሰብክበታለች፣ ታስተምርበታለች። ጎረቤትን ማህበራዊ ህይወት ትደርስበታለች። መልኩ ነው የእግዚአብሔር። ሰው ተኮር ነች። የሰው ነገር አያስችላትም። በዚህ በዛ ትላለች። በማህበራዊ ህይወት ውስጥ ቢሆን፣ በቤተሰብ ውስጥ ቢሆን፣ በቤተ ዘመድ ውስጥ ቢሆን፣ በህብረተሰብ ውስጥ ቢሆን የሰው ነገር ግድ ይላታል። ለሰላም ትሮጣለች፣ ለማያያዝ ትሮጣለች። የእግዚአብሔር መልክ ነው፣ የእግዚአብሔር መልክ ነው። ይህ ማንነት በጣም ሰፊ ማለቂያ የሌለው ነው። እግዚአብሔር ይህንን ወስዶ ነው በሴት ውስጥ ስላስቀመጠ ወንጌል ሲነካው በተዋጀ ማንነት ሲገለጥ፣ ክብር ለእግዚአብሔር። በተዋጀ ማንነት ሲገለጥ ትውልድ ያድናል፣ ቤተሰብን ያያይዛል፣ ህብረተሰብን ያያይዛል፣ እህቶችን እርስ በርስ ያያይዛል። በተዋጀ ማንነት ሲገለጥ ልጆችና አባትን ያያይዛል፣ ያስታርቃል፣ ያቀራርባል። ሌላውንም ልክ እንደዛው ይደርሳል። የታመቀ ኃይል ለሚለው በእርግጥም ነው፣ በእርግጥም ነው። ግን አንድ ነገር መናገር እፈልጋል። እኔ ሲጀመር
የመጨረሻዋ ፈሪ ነበርኩ በልጅነቴ። የመጨረሻዋ ፈሪ ነበርኩ። ወንጌል አይነን ገለጠ። የእግዚአብሔር ፍቅር ፍቅር ውስጥ ፍርሃት የለም ይላል። ስለዚህ ፍቅር ወንጌል ወንጌል እኔን ሲያገኘኝ ደስ ሲያሰኘኝ ሐሴት ሳደርግ ሐሴት ሳደርግ እንዴት ዝም ይባላል የሚል ጸሎት መንፈስ ቅዱስ እንድጸልይ ያደረገ። እንዴት ዝም ይባላል ይሄን አግኝቼ እንዴት ዝም ይባላል ስል ፍርሃትን አውጥቶ ጥሎ መናገር እንድችል አድርጎ ከሰዎች ጋር እንድገናኝ ማድረግ ይቻላል። እኔን የመጨረሻ ፈሪዋን ይሄን ካደረገ አሁንም የወንጌል ኃይል የእግዚአብሔር መንፈስ የመልኩ ጉልበት በሴቶች ህይወት ውስጥ መግለጥ የማይቻለው ነገር ለቤተሰብ ለህብረተሰብ ለትውልድ እግዚአብሔር የሚገልጠው እጅግ ብዙ ነገሮች አሉ። የገላጩ ወንጌል ነው። ሴት ግን ወደዛ መገለጥ ውስጥ እንድትመጣ በእግዚአብሔር ፍቅር በክርስቶስ ኢየሱስ በመስቀሉ ፍቅር ውስጧ መቀስቀስ አለበት። እሷን መቀስቀስ የሚችለው የመስቀል ፍቅር ነው። የመስቀል ፍቅር ሌላ ሰው ያረጋታል። የመስቀል ፍቅር እየረዳች እያገዘች ሌላ መልክተኛ ያረጋታል፣ ይገልጣታል። ትክክለኛ የሴቶች መገለጥ የሴቶች መውጣት በመስቀሉ ነው። አሜን። ሃሌሉያ። ምክንያቱም ክርስቶስ ተገዛ፣ ለአባቱ ተገዝቶ፣ ለአባቱ ታዞ፣ ዝቅ ብሎ እኛን አገለገለ። ልክ ያን መንገድ ነው አሁንም እኛን የሚፈልገን የሚፈልገን መንገድ ያ ነው። ይሄ መጽሐፍ ቅዱስ እውነት በድንቅ የሚሰራው በአማኞች ውስጥ ነው። ክብር ለእግዚአብሔር ይሁን። አሜን። ይገለጣል። አሜን። ቃሉ ይገልጣዋል። ቃሉ ነጻ ያወጣል። አሜን። ስለዚህ ነጻነቷን እያወጀች ትሄዳለች። ቃሉ ደግሞ ክርስቶስ ነው፣ ወንጌሉም ነው። ክብር ለእግዚአብሔር ይሁን። ይሄን ነው ማለት ነው። እስቲ ውሃችንን ፉት እንበልና ይህ እናቶች ለእህቶች የሚል ፕሮግራማችን ነው። ባያቶች በእናቶች ውስጥ የታመቀው ነገር እንዲወጣ የምናደርግበት ፕሮግራም ነው። ልጆቻችንን ቢበዛ 6-7 ዓመት ላይ ነው እንወዳቸዋለን የምንላቸው። እኔን የምንለው በቃ እኔን ይድፋኝ ምናምን በቃ ካልበላ ቢሞት የሚቀልጥ የሚመስለን እንዲሁ ጠንካራ ከሆንን 12 ዓመት ድረስ ምናልባት ነው። እሱ ከ7 የሚያልፍ አይመስለኝም ከእኔ ጭምር። ዛሬ ግን እንደዚህ እናደርጋለን፣ አንድ አዋጅ እናውጃለን። ልጄ ውድ ነህ ለእኔ፣ በጣም እወድሃለሁ እንለዋለን። አብረን እንበል፣ እየታየን እኔና አንቺ አብረን እንበል። ውስጥ ደግሞ የሚያዩን ሰዎች ደግሞ እስከ ዓለም ዳርቻ የሚሰሙን ልጆቻቸውን ሁሌ እወድሃለሁ ልጄ ውድ ነህ ለእኔ፣ ለእኔ ብርቅ ነህ የማለት መንፈስ ይግባብን። አሜን አሜን። እኔ ላለው ለልጆቼ ለወለዱት ላገቡት በትዳር ላሉ በቤት ላሉ በጣም በጣም ነው መወዳችሁ፣ በጣም ወዳችኋለሁ። እናንተም አብራችሁ እንደምትሉ እርግጠኛ ነኝ። በቅርብ ለሌሉ ስልክ እየደወላችሁ ቢሆን እንድትሏቸው በጌታ ፍቅር ሁሌ እንድንላቸው። እኔ ይሄ ፕሮግራም በተካሄደ ቁጥር ሁሌ በቤታችሁ ይሄ አዋጅ እንዲታወጅ አድርጋለሁ። እናንተም ደግሞ ሁሌ ሲወጡ ሲገቡ ልጄ ወድሃለሁ የማለት ነገር ይግባብን። አሜን። በኢየሱስ እኔም ልጆቼን ወዳችኋለሁ፣ እጅግ ወዳችኋለሁ። አሜን አሜን። በቀጣይ እንዲህ እናደርጋለን። ብዙ ልባም ሴቶች አሉ። ልባምን ሴት ይላል ሰለሞን፣ ማን ያገኛታል? ከቀይ እንቁ ታምራል ትበልጣለች ይላል። ሲቀጥል ደግሞ እዛ ምሳሌ 30:10 ላይ ስናይ ልባም ሴት በአደባባይ ባሏ አያፍርባትም፣ በአደባባይ ይታወቃል ይላል። ልጆቿ ደግሞ ያመሰግኗታል። ልጆቿ በማዕድ ዙሪያ እንዳሉ ቡቃያዎች ናቸው ይላል። እና ልባምን ሴት ማን ያገኛታል? መጽሐፍ ቅዱሳችን ውስጥ ብዙ ጀግና ሴቶች አሉ። እና ስለ አንዷ ትነግሪንና በዚች በአምስት ደቂቃ ውስጥ እንጸልያለን። የእምነት አዋጅ እናውጅባቸዋለን። ምን እንዲሆኑ? ፍሬያማ እንዲሆኑ፣ የሚናገሩት እንዲያፈራ፣ የዘሩት እንዲበቅል፣ በቃ ውጤታማ እንዲሆኑ እናውጅባቸዋለን። በዚች በአምስት ደቂቃ ውስጥ ልብሽ ውስጥ ያለችዋን አንዷን ጀግና ሴት፣ የላቀ ህይወት ያላትን ሴት። መልካም። እነዚህ የተጠሩት ሴቶች መጽሐፍ ቅዱስ ውስጥ በጣም ትልልቅ ስም ያላቸው እነ አቢጊያ፣ እነ ዲቦራ፣ እነ አስቴር፣ ሌሎቹም ሴቶች ህይወታቸው በዛ ዘመን በመጀመሪያ በቤተሰብ ደረጃ የታወቁና የከበሩ ናቸው ማለት ነው። እዛ ቤተሰብ፣ ምክንያቱም እግዚአብሔር ለቤተሰብ ትልቅ ቦታ አለው። ሲጀምር መጀመሪያ ተቋሙ እኮ ቤተሰብ ነው። ስለዚህ እነዚህ ሰዎች በቤታቸው ምሳሌ የሆኑ ስማቸው በበጎ የተጠራ ናቸው። በኋላ
የጥበባቸው ኃይል ከእግዚአብሔር ፍርሃት ጋር የተያዘ ነው። እግዚአብሔርን ከማክበር ጋር፣ እግዚአብሔርን ከመውደድ ጋር። እነዚህ እግዚአብሔርን የሚወዱ የሚያከብሩ ሰዎች ማስተዋላቸው ይጨምራል። ልክ እንደ ኪዳኑ ማለት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው እንደሚል፣ ከቤታቸው ጀምሮ ያ የእግዚአብሔር መፍራትና ማክበር ጥበብ ያበዛላቸው ይሄዱ የብሉይ ኪዳን ሴቶች ናቸው። ወደ አዲስ ኪዳኑም ስንመጣ እንደዛ ነው። የሚገርም መጽሐፍ ቅዱስ ውስጥ አንዲት ሴት እኔ ደግሞ በጣም መጽሐፍ ቅዱስ ምላ ጥበበኛዋ ሴት ነው ስሟ እዛ ላይ ጥበበኛዋ ሴት፣ ሌላው ትርጉም ላይ ደግሞ ምልሃተኛዋ ሴት ይላታል። ምንድን ነው ያደረገችው? የዳዊት ጀነራል አለ ኢዮአብ የሚባል የታወቁ ናቸው። በዳዊት ላይ መንግስቱን ሊገለበጥ አንድ ሳቤ የሚባል ሰው ተነሳበት። ሲነሳበት እሱን ማሳደድ ጀመሩ ማለት ነው ሳቤን። እና ሳቤን ሲያሳድዱ ዳዊት ልክ እንደፈራው አንድ የተመሸገ ከተማ ውስጥ ገባባቸው አምልጦ ማለት ነው። የተመሸገችዋ ከተማ አቤል ትባላለች። አቤል የምትባል ከተማ ውስጥ ናት ያቺ ጥበበኛ ሴት የምትኖረው። ስለዚህ ኢዮአብ ከነ ጀነራሉ ያቺን ከተማ የተመሸገች ናት ከተማዋ፣ የታጠረች ናት በግንብ ማንም ሊገባበት አይችልም። ህዝቦች ግን አሉ እዛ፣ ሴቶች አሉ፣ ህጻናት አሉ፣ ትውልድ አለ፣ ህዝቦች አሉ በዛች ከተማ ውስጥ። አሁን ኃይለኛ ጦር ከበባት ያችን ከተማ። ከባድ ጊዜ ነው ይሄ፣ ከባድ ጊዜ ነው። ተከባ ያች ከተማ። እነ ኢዮአብ ዘዴያቸው ምን ነበር በዛች ጊዜ? ያን ሳቤን ለመያዝ፣ ዋና ጠላት ለመያዝ ነው። ግን ዘዴያቸው ግን የሚያጠፋ ነው የነሱ በዛ ሰዓት አገር የሚያጠፋ ነው። ምንድን ያደረጉት? በግንቡ ዙሪያ አፈር ድልድል አደረጉ። ከዛ ግንቡን ለማፍረስ ይደበድቡ ጀመር። አስቡ፣ በዛ ሰዓት አስቢ፣ የከተማው ሰው እንዴት እንደሚጨነቅ፣ ህጻናት ልጆች የያዘች ሴት እንዴት እንደምትጨነቅ። በዚህ አስጨናቂ ሁኔታ ውስጥ እነ ኢዮአብ ከባድ ሰራዊት አለቃ ነው፣ እቺ ጥበበኛዋ ሴት ብቅ አለች። ወደ ወታደሮቹ ማለት ነው፣ እሷ ናት ከከተማ ውስጥ ብቅ ያለችው። ብቅ አለችና ኢዮአብን ጥሩልኝ አለቻቸው። ኢዮአብም ተጠራ። ኢዮአብ አንተ ነህን? አለችው በትህትና። አዎ፣ ባሪያ የምትለውን እባክህ አድምጥ አለችው በጥበብ ቃል። እሺ አዳምጣለሁ፣ ጥር ብንጥን ባለ ልቡን ሰጣት። እኔ ከዚህ ከአቤል ከተማ እኮ ምክር ይወጣል። ለምንድን ነው የአምላክን ከተማ የአምላክን ርስት የምታጠፋው? ለምን ፈለክ ለማጥፋት? ምክር እኮ አለ። ችግር ምንድን ነው ማለት ነው? ካውንስል እያደረገችው ነው ማለት ነው። ምንድን ነው ያለው እርሱ? ኧረ ይህንን ከተማና ህዝብን፣ የእግዚአብሔርን ህዝብ ማጥፋት ከኔ ይራቅ፣ ከኔ ይራቅ። የእኔ ችግር አንድ ብቻ ነው፣ ሳቤ የሚባለው በንጉሱ ላይ በዳዊት ላይ እጁን የዘረጋውን እሱን ካገኘሁ እኔ ሌላ ችግር የለብኝም። አሁን ዛሬ ተሰይፎ አንገቱ በግንብ ላይ ይወረወርልሃል ብላ ወደ ህዝቧ ገባች ማለት ነው። እቺ ጥበበኛ ሴት ገባች፣ ወዲያው የሳቤ ጭንቅላት ብቻ ተወረወረ። እቺ ሴት ጥበበኛ ናት። ማንን አተረፈች? ህዝቡን አተረፈች። ከከንቱ ደም ከማፍሰስ እነ ኢዮአብን አተረፈች። እንደገና ደግሞ የዚህ የሳቤን ተከታዮች እንኳን አልሞቱም። ዋናው ጠላት ነው የሞተው፣ ዋናው ታርጌቱ ትክክለኛው። እቺ በጣም ጥበበኛ ሴት የእግዚአብሔር ሴት ናት። በትክክለኛ ሰዓት የተገኘች ጥበብ ማለት በትክክለኛ ሰዓት ትክክለኛ ምክር ይዞ መገለጥ መቻል። ክብር ለእግዚአብሔር ይሁን። ከጥበበኞቹ አንዷ መጽሐፍ ቅዱስ ውስጥ ከምናያት ስም ባይኖራትም ምንድን ነው የሚላት? ጥበበኛዋ የአቤል ሴት ይላል። ሁለተኛ ሳሙኤል ምዕራፍ 20 ላይ የሚገኝ ቃል። ክብር ለእግዚአብሔር ይሁን። እንጸልያለን። በዚሁ ዙሪያ ላይ ለአንድ ደቂቃ ያህል የእምነት አዋጅ ታውጅበታለሽ ማለት ነው። በሴት ልጆች ውስጥ እግዚአብሔር ትልቅ የከበረ ዓላማ አለው። በጣም እጅግ የከበረ ዓላማ አለው። በውስጡ ምክር አለው። በውስጡ ጥበብ አለው። ጥበብ ለማን ነው የተዘጋጀው? ለልጆቹ ነው፣ ለሴት ልጆቹ። ስለዚህ ተቀብለን በዚህ በወንጌል ኃይል ውስጥ አልፎ የሚፈስ የክርስቶስ ጥበብ ያድናል። ሰዎችን ነጻ ያወጣቸዋል። ከልዩ ልዩ እስራት ነጻ ያወጣቸዋል። ከሀሳባቸው ከጠላት ከዲያብሎስ ምክር ነጻ ያወጣል። ስለዚህ እህቴ እግዚአብሔር በውስጥሽ ባስቀመጠው ነገር በጊዜው አሁን ያለው ምክር ምንድን ነው ስትዩ፣ እግዚአብሔር ጥበብ ይሰጣል። ምድሪቷን ነጻ ያወጣል። ሰዎችን ያገናኛቸዋል፣ ያያይዛቸዋል። የሚያያይዝ ጥበብ አለ። የዳቢሎስን ምክር የሚያፈርስ ጥበብ አለ። ቀና በይ፣ ከአምላክሽ ተቀበይ፣ ቁሚ፣ ተገለጭበት። ክብር ለእግዚአብሔር ይሁን። እህታችን ጌታ ይባርክሽ። መልካም ቆይታ ነበረን። አሁን በዚህ ላይ ከእህታችን ጋር ያለውን ውይይት ንግግር ጨርሰናል። በቀጣይ ሌላ
እህቶች አያቶችን እዚህ እስከመቀርብ ድረስ ጌታ ይባርካችሁ ሰላም ይብዛላችሁ ዘመናችሁ የተባረከ ይሁን።